ከቤንሻንጉል ጉሙዝ የተፈናቀሉ 60 የአማራ ተወላጆችን ይዞ ሲጓዝ የነበረ አይሱዙ መኪና ተገልብጦ 59 ሰዎች ሞቱ። አንድ ሰው ብቻ ሲጠርካ አንድ መኪና ሰውት ያው 59 ሁሉ ህዝብ እንዳለቀና ያውሬራድና ያሞራ መጥዋጫ ሆኖ እንደቀረ ነው። ያው ሬሳው እንኳን በትክክል ተነስቶ እንዳልተቀበረ ነው የምናውቀው። ኢህአዴግ አቶ ኃይለ ማርያም ደሳለኝን ሊቀመንበር አድርጎ መረጠ። የእስልምና ምክር ቤት ዋና ጻፊ የነበሩት ግለሰብ በአዴን ኮትኩቶ ያሳደጋቸው ሰው መሆናቸው ታወቀ። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን። ይህ የኢሳት የዜና ክፍለ ጊዜ ነው። ከእለቱ ዜና ጋር ገሊላ መኮንን ነኝ። ከቤኒሻንጉል ጉሙዝ የተፈናቀሉ 60 የአማራ ተወላጆችን ይዞ ሲጓዝ የነበረ አይሱዙ መኪና ተገልብጦ 59 ሰዎች ሞቱ። ከአከባቢው ተፈናቃይ አርሶ አደሮች ያገኘነው መረጃ እንደሚያመለክተው አደጋው የተፈጠረው ሰዎችን አሳፍሮ ይጓዝ የነበረው መኪና ተከሻ በመትባል ቀበሌ ውስጥ ጀደሳ በሚባል ወንዝ ውስጥ ገብቶ ነው። ከትናንት ወዲያ በተፈጠረው አሰቃቂ አደጋ ለሞቱት ሰዎች የደረሰላቸው ሰው አለመኖሩን ለደንነታቸው በመስጋት ስማቸው እንዳይገለጽ የፈለጉ ተፈናቃይ አርሶ አደሮች ተናግረዋል። እንግዲህ በአካባቢ የደረሰው ችግሮች ያው ስልጣቶች ጭኖ አንድ የጭነት መኪና ሲሄድ ከስልጣቶች ሁሉ 59 ተገልብጦ ደጀሳ በምትባል ውሃ ውስጥ ተገልብጦ 59 ሰው እንደሞተ ነው እኛ ዘገባውን እንግዲህ የደረሰን ወሬው። አንድ ሰው ብቻ ሲጠርክ አንድ መኪና ሰው ውስጥ ያው 59 ሁሉ ህዝብ እንዳለቀና ያውሬራድና ያሞራ መጥዋጫ ሆኖ እንደቀረ ነው። ያው ሬሳው እንኳን በትክክል ተነስቶ እንዳልተቀበረ ነው የምናውቀው። ከሞቱት መካከል ህፃናትና ሴቶችም ይገኙበታል። በአደጋው ዙሪያ የክልሉን ባለስልጣናት ለማነጋገር ተደጋጋሚ ሙከራ ብናደርግም አልተሳካልንም። በተመሳሳይ ዜናም በዛሬው ዕለት በርካታ አርሶ አደሮች በክልሉ ልዩ ሚሊሻ ጥቃት እየደረሰባቸው እንደሆነ ተናግረዋል። በጫካ ሲሄድ በጩቤና በጥይት እየተባለ እየወደቀ ነው። በየጫካው ጨቅላነሽ፣ ጉብነሽ፣ እርጉዝነሽ፣ ነፍሰ ጡር ምናምን በቃ የወለደ ሰው በቃ በሙሉ ዋጋ የለንም። በቃ እኛ እንደ ኢትዮጵያዊ አይደለንም። እንደሌላ ነገር እንደሌላ ብሔር እየተጨፈጨፍን ነው ያለነው። ሁልጊዜ ዛሬ ዘንድሮ ብቻ ሳይሆን በየአመቱ ነው ይህን ነገር የሚያነሱ ሰራዊት አባላት ነው። የክልሉ ፕሬዝዳንት ነው ልዩ ኃይል ይላል የሚባል በቃ ፌዴራል ነው። በቃ እናንተ ከመንግስት የማያውቃችሁ ሰዎች ውጡ እና ደግሞ ምን ታደርጋላችሁ እዚህ የሰው ቦታ ይዛችሁ የሚባል ኢንፎርሜሽን ያለው እና ከድርጅት ስራ ነው ያለሁት። ከድርጅት ስሰራ አሁን ድርጅት ነች ምንድነች ጎጃሜ ያው የአማራ ክልል ተወላጅ የሆንሽ እያንዳንድሽ ከሆንሽ ትወጫለሽ ነው። በቃ አሁን የሚወራው የሚፎከረው ፉከራ እንደዚህ ነው። የክልሉ ባለስልጣናት የሚፈናቀሉት ሰዎች በህገ ወጥ መንገድ ወደ ክልሉ የገቡ ናቸው ሲሉ ለአዲስ አድማስ መናገራቸው ይታወሳል። የዜጎች ከቦታ ቦታ የመዘዋወር መብትን በተመለከተ አስተያየታቸውን የሰጡት የህግ ባለሙያ አቶ ግዛው ለገሰ የህገ መንግስቱ አንቀጽ 32 የመዘዋወር ነጻነት በሚል ርዕስ ስር ማንኛውም ኢትዮጵያዊ ወይም በህጋዊ መንገድ አገሪቱ ውስጥ የሚገኝ የውጭ ዜጋ በመረጠው የአገሪቱ አካባቢ የመኖርና የመኖሪያ ቦታ የመመስረት እንዲሁም በፈለገው ጊዜ ከአገር የመውጣት መብት እንዳለው መደንገጉን ለጋዜጣው ገልጸዋል። ኢህአዴግ አቶ ኃይለ ማርያም ደሳለኝን ሊቀመንበር አድርጎ መረጠ። በባህር ዳር የተካሄደው 9ኛው የኢህአዴግ ጉባኤ አቶ ኃይለ ማርያም ደሳለኝን ድርጅቱን በሚቀጥሉት 5 ዓመታት እንዲመሩ መርጧቸዋል። የብአዴኑ ሊቀመንበርና የትምህርት ሚኒስቴሩ አቶ ደመቀ መኮንን ምክትል ሊቀመንበር ሆነው ተመርጠዋል። ኢህአዴግ በዚህ ጉባኤ የአመራር ችግር እንደገጠመው በተለይም አመራሩና አባላቱ ተነሳሽነታቸው መቀነሱን ይፋ አድርጓል። ትግሉን ወደፊት ለማስቀጠልም አባላቱና አመራሩ የተከፈለውን መስዋዕትነት ልብ ሊሉት እንደሚገባ መክሯል። በአገሪቱ ውስጥ የመልካም አስተዳደር እጦት መስፈኑን የአምስት ዓመቱን የእድገትና ትራንስፎርሜሽን እቅድን ለማስቀጠል የፋይናንስ ችግር እንደገጠመው ጉባኤው መተማመን ላይ ደርሷል። በተያያዘ ዜናም ወይዘሮ ገነት ዘውዴ ከኢህአዴግ አመራርነት ተሰናብተዋል። በህንድ የኢትዮጵያ አምባሳደር የሆኑት ወይዘሮ ገነት ዘውዴ በእድሜ መግፋት በሚል ምክንያት ከኢህአዴግ አመራርነት በዛሬው ዕለት በይፋ ተገለዋል።
ወይዘሮ ገነት የተገለሉት የኢሃዴግ አመራሮች እድሜ ከ65 በላይ መሆን የለበትም በሚለው መርህ መሰረት ነው ተብሏል። ወይዘሮ ገነት በኢትዮጵያ ውስጥ የትምህርት ጥራት እንዲወድቅ በማድረግ በአዲስ አበባና በተለያዩ ከተሞች በሚገኙ ዩኒቨርሲቲዎችና ሁለተኛ ደረጃ ትምህርት ቤት ተማሪዎች ላይ የጸጥታ ኃይሎች እርምጃዎች ሲወስዱ ለማስቆም ባለመቻላቸው ይተቻሉ። በኢሃዴግ መመሪያ መሰረት 65 ዓመት በላይ የሆነ ሰው ጡረታ ይወጣል። አቶ መለስ በህይወት በነበሩበት ጊዜ መመሪያው በአቶ በረከት ይፋ ሲደረግ እነሱ ሲያረጁ ነው ወይ የዚህ አይነት መመሪያ የሚያወጡት የሚል ጥያቄ አስነስቶ ነበር። የእስልምና ምክር ቤት ዋና ጻፊ የነበሩት ግለሰብ በአዴን ኮትኩቶ ያሳደጋቸው ሰው መሆናቸው ታወቀ። በቅርቡ ከተካሄደው ምርጫ በፊት የእስልምና ጉዳዮች ምክር ቤት ዋና ጻፊ የነበሩት ሐጂ ሙሐመድ ሲራጅ ሙሐመድ ኑር አባታቸው ዋግ ውስጥ ነበር የአዴን ታጋይ የነበሩ ሲሆን የአቶ ተፈራዋል ዋና የአቶ አዲሱ ለገሰ የቅርብ ሰው እንደነበሩ ከበአዴ ምንጮች የተገኘው መረጃ ያመለክታል። ግለሰቡ በአውሊያ የተጀመረው ተቃውሞ እንዲኮላሽ ከመንግስት ከፍተኛ ተልኮ በመያዝ ሲንቀሳቀሱ የነበሩና አሁንም የኢትዮጵያ ሙስሊሞች ልማት ኤጀንሲ የተባለ መንግስታዊ ያልሆነ ድርጅት በማቋቋም ለመንግስት ምክር እየሰጡ የሚገኙ ናቸው። የግለሰቡ ታሪክ እንደሚያስረዳው ታጋይ አባታቸው ሲራህ መሐመድ ኑር እንደሞቱ ወጣቱ ሲራጅ በአቶ አዲሱ አማካኝነት የአማራ ክልል ወጣቶች ማህበርን እንዲያደራጁ ተመርጠው ማህበሩ እንዲመሰረት ከፍተኛ ሚና ተጫውቷል። በዚህ አስተዋጽኦአቸው ምንም አይነት በቂ የእስልምና እምነት ትምህርት ሳይኖራቸው የአማራ ክልል እስልምና ጉባኤ ኃላፊ ተብለው በመንግስት ከተሾሙ በኋላ ለተወሰነ ጊዜ በክልል ውስጥ እንቅስቃሴ አድርገዋል። በ1997 ዓ.ም ግለሰቡ ወደ ፌደራል ተዛዋውረው መጠነኛ የእስልምና ሃይማኖት ትምህርት እንዲቀስሙ ከተደረጉ በኋላ የእስልምና ጉዳዮች ምክር ቤት ዋና ጻፊ በመሆን ከፍተኛ የፖለቲካ ስራ ሲሰሩ ቆይቷል። ሐጂ ሙሐመድ በአማራ ክልል ዋና ከተማ ባህር ዳር የክልሉን የእስልምና ምክር ቤት በከተማዋ መሃል አደባባይ ላይ ባለ አራት ፎቅ ህንጻ እያሰሩ ሳለ ከህንጻው ስራ ጋር በተያያዘ ገንዘብ ማጉደላቸው በመረጋገጡ የህንጻው ስራ እስካሁን ካለመጠናቀቁም በላይ ግለሰቡ እንዳይጠየቁ ተደርጓል። በሰቆጣ ለእናታቸው እጅግ ዘመናዊ ህንጻ የገነቡት ሐጂ ሙሐመድ 3 የንግድ መኪኖችን ገዝተው በንግድ ስራ ላይ ከመሰማራታቸው በላይ በባህር ዳር በአዲስ አበባና በሰቆጣ የንግድ ቤቶችና የመኖሪያ ቤቶችን በራሳቸውና በወንድሞቻቸው ስም በመገንባት በአጭር ጊዜ ውስጥ ከድህነት ወደ ሀብታሞች ጎራ ለመቀላቀል ችለዋል። በቅርቡ በተደረገው የመጅሊስ ምርጫ ስልጣናቸውን ያስረከቡት የ40 አመቱ ሐጂ ሙሐመድ አሁን ደግሞ የኢትዮጵያ ሙስሊሞች ልማት ኤጀንሲ የተባለ ድርጅት ከፍተው መንግስትን እያማከሩ ነው። በእስር ላይ የሚገኙ የሙስሊም መሪዎችና ድምጻችን ይሰማ በማለት ዘውትር አርብ ተቃውሞ የሚያሰሙ ሙስሊም ኢትዮጵያውያን ምክር ቤቱ ነጻ አይደለም በማለት ጥያቄ ማቅረባቸው ትክክልና በማስረጃ የተደገፈ መሆኑን የበአዴን ምንጮች የዋና ጻፊውን ማንነት በማስረጃ በማስደገፍ እንደማሳያ አቅርበዋል። በቅርቡ የተተኩት የመጅሊስ አባላትም እንዲሁ የሐዲቅ ቀንደኛ ደጋፊና አባላት መሆናቸውን የደረሰን መረጃ አያይዞ ገልጿል። አቶ ተፈራዋል ዋ ብዙን ጊዜ አቶ አዲሱ ለገሰ ደግሞ አልፎ አልፎ በህይወት ያሉት የሐጂ መሐመድ ሲራጅን እናት የታጋይ ሲራጅ መሐመድ ኑሩን ባለቤት እየሄዱ እንደሚጠይቋቸው ታውቋል። በጉዳዩ ዙሪያ የሐጂ አል መሐመድ ሲራጅን አስተያየት ለማግኘት ያደረግነው ጥረት አልተሳካም። ፍርድ ቤት ለነጋዜጠኛ ተመስገን ተጨማሪ ቀነ ቀጠሮ ሰጠ። የፌደራል ከፍተኛው ፍርድ ቤት ልደታ ምድብ 16ኛ ችሎት ዛሬ ከቀኑ 4 ሰዓት ላይ በቀድሞ የፍትህ ጋዜጣ ዋና አዘጋጅና አሁን የልዕልና ጋዜጣ ዋና ዳይሬክተር ጋዜጠኛ ተመስገን ደሳለኝ ክስ ላይ ተሰይሞ መዋሉን የደረሰን መረጃ ያመለክታል። በጋዜጠኛ ተመስገን ደሳለኝ ላይ የቀረቡት 4 ክሶች ቀደም ሲል ፍትህ ጋዜጣ ላይ በጻፋቸው ጽሁፎችና ባስተናገዳቸው የአምደኞች ጽሁፍ የመንግስትን ስም በማጥፋት የወጣቶችን አስተሳሰብ ለአመጽ በማነሳሳት በማናወጥና በብሔር ብሔረሰቦች ላይ በመቀለድ የሚሉ ናቸው። በዛሬው ችሎት ላይ የጋዜጠኛ ተመስገን ዋና ጠበቃ አቶ አምሃ መኮንን እንዳስረዱት እኛ የምንከላከለው ጉዳይ የአንድ ጋዜጠኛ ተመስገን ክስ ብቻ ሳይሆን በአገሪቱ ህገ መንግስት በግልጽ ተደንግጎ የሚገኘው ሐሳብን በነጻነት የመግለጽ መብት በራሱ ጥቃት ደርሶበታል፣ እየተከበረ አይደለም። ጋዜጠኛ ተመስገን ደሳለኝ ይህ ህገ መንግስታዊ መብት ባለመከበሩ ምክንያት ተጎጂ የሆነ ተከሳሽ ነው። ከ1985 ጀምሮ እንኳን ብንመለከት ስንት ጋዜጦችና መጽሔቶች ተዘጉ፣
ስንት ጋዜጠኞች ታሰሩ ተሰደዱ የሚለውን ብንመለከት ካሉት የተዘጉት ጋዜጦችና መጽሔቶች ይበልጣሉ በሀገር ውስጥ ከሚገኙት ከሀገር የተሰደዱትና የታሰሩት ይልቃሉ ይህም የሆነው በሕገ መንግስቱ ተደንግጎ የሚገኘው ሐሳብን በነጻነት የመግለጽ መብት በተግባር ባለመተገበሩና በመንግስት በመጠቃቱ ነው በማለት ገልጸዋል ጠበቃ አቶ አምሃ የኛ መስክሮች ከውጭ ሀገር የሚመጡም ስለሚገኙበት በጊዜ መጣበብ ዛሬ ተሟልተው አልቀረቡልንም የድምጽ ማስረጃም ስላለን በአግባቡ ለማስደመጥና የሰነድ ማስረጃም ስላለን አንድ ጊዜ ቀጠሮ ቢሰጠን ሁሉንም አሟልተን ማቅረብ ያስችለናል ሲሉ ፍርድ ቤቱን ጠይቀዋል ፍርድ ቤቱም የጠበቃውን ጥያቄ ተቀብሎ ለሚያዝያ 15 ቀን 2005 ዓ.ም ምረት ጊዜ ቀጠሮ በመስጠት ችሎቱ ተበትኗል በዛሬው የችሎት ውሎ በርካታ የሀገር ውስጥና የውጭ ጋዜጠኞች የሰባዊ መብት ተሟጋቾች የዲፕሎማሲ ማህበራት አባላትና የሙያ አጋሮች የተገኙ ሲሆን በአዳራሽ ጥበት ምክንያት በርካታ ሰዎች ውጪ ለመቆም ተገደው ነበር ጋዜጠኛ ተመስገን ፍትህ ጋዜጣ መዘጋቱን ተከትሎ በአዲስ ታይምስ አሁን ደግሞ በልዕልና ጋዜጣ ላይ እየጻፈ ይገኛል ከቅርብ ጊዜ ወዲህ በአቶ በረከት የሚመራው የኮሙኒኬሽን ጽፈት ቤት በጋዜጠኛ ተመስገን ደሳለኝ ላይ አዲስ የስም ማጥፋት ዘመቻ መጀመሩን ለጋዜጠኛው ቅርበት ያላቸው ሰዎች ለኢሳት ገልጸዋል የአንድነት ፓርቲ የምዕራብ አርማጭሆ አደራጅ ታሰሩ የአንድነት ፓርቲ የሰሜን ጎንደር የምዕራብ አርማጭሆ ሰብሳቢ የሆኑት አቶ አንጋው ተገኝ በተሰብ ለመጠየቅ ወደ ጎንደር በመሄድ ላይ ያሉ ታች አርማጭሆ ወረዳ ሳንጃ ከተማ ላይ ተይዘው መታሰራቸውን ከስፍራው የደረሰን ዜና አመልክቷል ግለሰቡ የተያዙት ከአራት ቀናት በፊት ሲሆን በአሁኑ ሰዓት ፍርድ ቤት ሳይቀርቡ በእስር ላይ እንደሚገኙ ታውቋል አቶ አንጋው ተገኝ ያስተዳደርና ጸጥታ ቢሮ ሰራተኛ መሆናቸውን ከአንድ አመት በፊት የባዕዴን አባል እንዲሆኑ ተጠይቀው እንደ አንድ መንግስት ሰራተኛ ሙያዊ ስራ ከመስራት ውጪ አባል መሆን እንደማይፈልጉ በመናገራቸው አካባቢውን ለቀው እንዲወጡ ተነግሯቸው እንደነበር ፍኖተ ጋዜጣ በመስከረም 2005 እትሙ ግለሰቡን አነጋግሮ ዘገባ አቀርቦ ነበር ጋዜጣው ትናንት ባወጣው እትሙ ደግሞ የምስራቅ ጎጃም የአንድነት ጻፊ የሆኑት አቶ ነጋ አበጀ መጋቢት 6 ቀን 2005 ዓ.ም ተመረጠ ጣዋት ወደ መስሪያ ቤት ሲሄዱ በመንግስት ኃይሎች ታፍነው ተወስደዋል አቶ ነጋ አበጀ ታፍነው ከተወሰዱ በኋላ የታሰሩበትን ቦታ የሚነግራቸው የመንግስት አካል እንዳጡ ባለቤታቸው ወዘሮ የኔነሽ ክንዴ ተናግረዋል ባሻ ጥጋቡ ተገኝ አረፉ የሱዳንና የኢትዮጵያ ድንበር በተከለለበት ወቅት መሬታቸውን ለሱዳን እንዲያስረክቡ ሲጠየቁ አሻፈረኝ ብለው የቆዩት የምዕራብ አርማጭሆ ወረዳ ባለሀብት ባሻ ጥጋቡ ተገኝ መጋቢት 10 2005 ዓ.ም አርፈዋል የባለሀብቱ የቀብር ስነ ስርዓት በላይ አርማጭሆ ካንተንታ ቀበሌ መጋቢት 13 ቀን 2005 ተፈጽሟል የአካባቢው ባለሀብቶች መሬታቸውን ለሱዳን መንግስት ያስረክቡ ባሻ ጥጋቡ ግን የአገር መሬት አሳልፌ አልሰጥም በማለት ከባለስልጣን ጋር እየተወዛገቡ እስከ እለሙ ተሞታቸው ድረስ መሬቱን ሳያስረክቡ ቆይተዋል የአሟሟታቸው ሁኔታ ግልጽ አለመሆኑን የተናገሩት ግለሰቡን የሚያውቁት ሰዎች ባለሀብቱ ባለፈው ሳምንት በሙሉ ጤንነት ሲንቀሳቀሱ እንደነበር ለኢሳት ገልጿል የ43 አመቱ ጎልማሳ ባለሀብት የአንድ ወንድ ልጅና የሁለት ሴት ልጆች አባት የነበሩ ሲሆን ለሱዳን በተሰጠው መሬት የተነሳ ህብረተሰቡን ታነሳሳለ ተብለው በገዢው ፓርቲ ሰዎች ሲዋከቡ ቆይተዋል የዕለቱ ዜና የስካውን ነበር የኢሳትን መደበኛ ዝግጅቶች በሳተላይት ቴሌቪዥን በኤስኢኤስ 5 በ5 ዲግሪ ቨርቲካል በ12054 ፍሪኩዌንሲስ ሊከታተሉ ይችላሉ ከቀጣይ ዝግጅታችን ጋር